ስማ ጋሽ፣ የሆነ ነገር ልነግርህ ነው፣ ግን እባክህ እንዳትናደድ። ምን ማለት ነው? ግድ የለም ንገረኝ። ስለ ባለቤት ልነግርህ ነበር። ምንድን ነው የሆናችሁ? ንገረኝ ወንድሜ። ሰዎች ተከረሙ ፊት ቤቷ እየኖረ እንደሆነ እያሉ ምን እነማን ናቸው ስለ እሷ የሚያወሩት? ይህ አሉ ባልት አይደለም፣ እኔ ራሴ ባይኔ በብረቱ ያየሁት ነገር ነው። ሰው የጉዱ ፈላ ይገሏል። በቃ አሁን ማ በጣም ዘግቷል። ፊኮ እባክህ መናፍሻ ስትሄድ እንዳቆሽሽሽ። እሺ ኢስመት ማሬ፣ አንተንም ልጠብህ እንዴ? በአረፋ መጫወት ትፈልጋለህ? ላላንሳ ወይ ባሪስ መልሰሽ አልደወልሽም እና ደህና መሆንሽን ለማረጋገጥ ፈልጌ ነው። ሰላም ነው ስመት? እሺ ወደ ውስጥ ግባ። እሺ እባክህ ይቅርታ አድርግልኝ ባሪስ፣ ውሃ ማሞቂያችን ተበላሸ። ውሃ ማሞቅና ልጆቹን ማጠብ ነበረብኝ። ከዛ ሳላስበው ሰዓት ሄደ። አትጨናነቂ፣ የሆነ ቦታ ሄዳ። ዛሬ ምንም ማድረግ አልችልም። ስመትን የሚጠብቀው ሰው የለም። ከቱላይ ጋር ትቼውም መሄድ አልችልም። እናቷ እዚህ ነች። ሌላ ጊዜ ማድረግ እንችላለን። አይ ምንም ችግር የለውም። ምን ችግር አለው? ለምን ስመትን ይዘን አንሄድም? ሁላችንም አብረን። አዎ እንሂድና አሪፍ ኬክ ምናምን በልተን እመጣለን። እሺ ስመት? እሺ እሺ። እንግዲህ ስለዚህ ሁላችንም አብረን ነው የምንሄደው? አዎ ሁላችንም ነን የምንሄደው። ምንድን ነው የሆነ ጨዋት? ማን ልጆች ናቸው የሚሆኑት? ልጆቹ ሄደዋል። ከስመት በስተቀር ማንም የለም። ያዘው በረቀስ ልጁን ይዞ ዞር በል። ቆይ ቆይ ይስመትን ብትይዥው እና ለእኔ እንጨቱን ብትሰጪ ነው የሚሻለው። ተጠንቀቅ። በና ኪራስ ምንድን ነው የምታደርጊው? ምን ሰዓት ነው የገባሽው? ከትንሽ ጊዜ በፊት ነው የገባሁት እህቴ። እሺ በይ ከባሪስ ጋር ኬክ ልንበላ ነው። ነይ እንሂድ ልበሽ። እሺ ደህና ነሽ? አዎ ደህና ነኝ። እሺ ተዘጋጅ በቃ። ደሞዝ ምንድን ያልነገርኩሽም ነበር። ይኸው ሰው ኢስመትን እዚህ ትቼዋለሁ። ኪራስ ቡና ከጥቂት ደቂቃ በኋላ ይደርሳል። ውይ በጣም አመሰግናለሁ የዞሮ ሲማ፣ ከቁርስ በኋላ መሆኑ ደግሞ በጣም አሪፍ ነው። ምንድን ነው ነገሩ? ምን ተፈጥሮ ነው? የምን ግርግር ነው ወይዘሮ ሲማ? አላውቅም፣ የሆነ ችግር አለ። ግቢ ግቢ፣ እኔ ምስክር መሆን አልፈልግም። ነይ ግቢ ግቢ ግቢ። በየአቅጣጫው ፖሊሶች ይታያሉ። አታልቅሽ፣ ፖሊሶች ወደ አንቺ ይመጡ ነው። እየለመንኩ ነው፣ እባክህ ልጄን አገኝልኝ። ቤት ውስጥ ያለችው ነው። እባክህ ለመረጋጋት ሞክር። ስሟ ማን ነው? እድሜዋ ስንት ነው? ትባላለች። ሶስት አመት ተኩል ይሆናታል። መቼ ነው ለመጨረሻ ጊዜ ያገኘሻት? ከግማሽ ሰዓት በፊት እዚሁ ነበረች። ልጅቷን እያከበርን ነበር። ከጓደኞች ጋር ይጫወተች ነበረ። ከዛ ቅጽበታዊ በሆነ አጋጣሚ የት እንደገባች ጠፋችብን። ዙሪያ ገባውን ፈለግን፣ ልናገኘት አልቻልንም። ገብቶኛል። እሺ በሰዓቱ ምን ለብሳ? ሮዝ ቀለም ያለው የልዕልት ልብስ ለብሳ ነበር። ጣቢያ 6271 እየሰማሁ ነው። ስለ ልጅቷ ነው የምታወራው? የሆነ ሰው አግኝቶ ሊሆን ይችላል። ወይ ይመስገን፣ እኛን ለመያዝ የመጡ መስሎኝ ነበር እኮ። ምን ማለቴ፣ እዚህ እኛ ሀገር ውስጥ አንዳንድ ልጆች በየቀኑ ነው የሚታገቱት። የአዲስ ነገር አይደለም። ፖሊሶች ምን ማድረግ ይችላሉ? ተገቢውን ጥንቃቄ ማድረግ ያለባቸው ከወላጆች ናቸው። ተገቢውን ለገንዘብ ብለው ከሆነ ልጅቷን ያገቷታል። ፍክሪ፣ ለገንዘብ ብለው። ድሃ ሰዎች እዚህ ሰፈር እንዴት እንደሆኑ አታውቂም እንዴ? ማንም ሰው ለገንዘብ ብሎ እኮ አያግታቸው። ሰውየው ሶስት ወለል ያለው ፎቅ አለው። የሰፈሩ ሀብታም እሱ ነው። ውይ ሴማ፣ ግን ለምንድን ነው ይህንን ነገር ቀድመሽ ያልነገርሽ? እኛ ጎረቤታሞች እኮ ነን። አሁን ሂጅ፣ እነሱ ማገዝ አለ። እባክህ አቶ ፍቅር ተጠንቀቅ። ውይ እንዴት ጥሩ ሰው ነው። ለምንድን ነው የሰው ልጅ የደበቅሽው? ዝም ብዬ ነው የደበቅሽው? ምን ማለት ነው ዝም ብዬ ነው? ልጅ ከፈለግሽ ከስመት ጋር መጫወት ትቻለሽ። እንዴት ነው የሰው ልጅ የምትደብቂው? አብደሻል እንዴ? ፍልስ
ኪራዝ ለምንድን ነው ይሄን ያርክሽ? አባቷ ያቀፋት ነበር እየሳማት ነበር አብረው እየጨፈሩ ነበር እየተዝናኑ ነበር እና ይሄ ልክ አይደለም እንዴ ምን ማለት ነው ምን ነው ልክ ያለው ነው ሁሉም ነገር ልክ አይደለም ፊሊክስ ህፃኑን ቶሎ መመለስ አለብን ወላጆቹ እንደጠፋች አላወቁ ይሆናል አዎ የይስመት ልብስ ነው እንደለበሻት አዎ የራሷ ልብስ እጨት አሉ ለማግባት ስሞክር ልብሷ ተቀደደ ከገባን በኋላ ደግሞ አስመልሷት ነው እና ምን እናደርግ ነው ብናጥበው እንኳን ቶሎ አይደርቅም ቆሻሻው አይለቅም በዛ ላይ ተቀደዋል ስለዚህ በዚህ በለበሰች መውሰድ አለብን እንደዚህም ዳለች መመለስን ያለብን አሁን በለበሰች መውሰድ አለብን ከለብለጃ ነሽ መጠራጠር ይችላል ታዲያ ምንድነው የምናደርገው እንግዲህ ምንድነው የምናደርገው ትክክል ይህን አይነት ቀሚስ ሴት እንደሚሸጥ አውቃለሁ ያየሁበት ገበያ ውስጥ ማግኘት እንችላለን ይሁን በቃ ተነሱ ሌላ ጊዜ አንግደል እሺ ህፃኑ ምንድን የምናደርጋት ነይ የኔ ማር ነይ በደንብ ስሚኝ ኪራዝ በመስኮት እንዳታይ እሺ በር ከተንኳኳ ደግሞ እንዳከፍች ቶሎ መለሳለሁ ስሚ በእትሽ ተናዳብሻለች ግን ትክክል ነች ይህን እንዴትም ብለን መላ እናገኝነት አለ እናልፈዋለን እሺ አትጨንቂ በኋላ እንገናኛለን ቻው አንድ ሰዓት ብቻ ላስቸግርሽ እንዴ የማን ነች በኋላ ነግርሻለሁ ለአንድ ሰዓት ብቻ እንዴ እኔ አልችልም እናቴ ልትመጣ ባክሽ ለአንድ ሰዓት ብቻ ሁላችሁም አዳምጡ ወደ 3 አመት እድሜ የምትሆን ልጅ ነው የምንፈልገው ልጅቷ ሮዝ ቀለም ቀሚስ ነው ያደረገችው ካገኛችኋት እባካችሁ በቶሎ ለፖሊስ አሳውቁ ፊሊስ ይቅርታ ወንድሜ ብዙ ነው ሰላም ሰሚል እንዴት ነህ? ወይ አልሰማሽም እንዴ? ሳክሳክ መንገድ ላይ ኮዮኖች ልጅ ተጣለፈች። እሷን እየፈለግናት። ወይ በእውነት ወይ በፈጣሪ ቶሎ ባገኛችኋት። እናገኛታለን። ማንም ሰው እስከዛሬ ድረስ እኔ ሰፈር ልጅ ጠልፎ አያመልጥም። እሺ መልካም እድል። ፊሊስ ቆይ እንዴ? ትናንትና ማታ ለምንድን ነው እራት ለመብላት ያልመጣሽ? እናቴ በጣም አዝናለች። እንሂድ ሰሚል። እሺ ወንድሜ አንድ ደቂቃ አስተኝ። ይሄውልህ አሁን ወደ ስራ መመለስ አለብህ። እሺ በቃ ቻው። ፊሊዝ አይደለችም እንዴ? ባለፈው የፖሊስ ምሽት ያመጣ። አዎ እሷ ነች። አረሳሁት። ታዲያ ብሯት ያለው ማለት ነው? ዘመዷ ነገር ነው። ባሪሽ በጣም ይቅርታ ዛሬ ቀንን አበላሽዋለሁ ብዬ አላሰብኩም ነበር። ችግር የለም ፊሊስ ምን ሆነሻል?
ባለቤቱ መኪናም ቢፈልገውስ? በጣም ሊጨነቀኝ ታውቃለህ። ከፈለገ የሆነ ሰው ይደውልልኝና እኔ መመለስ እችላለሁ። ችግር የለውም። እሺ። ማን ነበር ስሙ ቅድም ያናገረሽ? ፖሊሱ ሰውዬ ሴሚ ወይ ምንድን ነው የሚያወራው? ስለ እሷ እያስተዋወቁ ነበረ። እንደ ጠፋች ነው ማለት ነው። ሁሉም እየፈለጋት ነው ማለት ነው። እና ምን ነገርሽ? ምንም አላልኩትም። ብቻኛ ጋር እንደሆነች እንዳያውቁብን ወይ አምላክ ይጠብቀን። ግን ያንኑ ቀሚስ ማግኘት እንችላለን? አዎ፣ ቀላል ነው፣ እናገኘዋለን። አትጨነቂ። እሺ፣ አትበሳጭ። ይህንን አብረን መፍትሄ እናገኝለታለን። እሺ፣ ችግሩን ሳንፈታ የትም አንሄድም። ተስማማን? ተስማማን? ስሚ እንጂ ወይዘሮ ሴማ፣ አንቺ በጣም አስገራሚ ነሽ። አሁን ሰዎች መጥፎ ሆኗል። ልጅቷን ላገኘ ዳጎስ ያለ ሽልማት አዘጋጅቷል። ሽልማት ካለማ ማን ቤት ይቀመጣል? እኔ ወጥቼ እፈልጋታለሁ። ካስፈለገ ብዬ የሰውየውን ስልክ ይዤዋለሁ። እሺ፣ ምንም አታስቢ። ናግባ፣ ወደዚህ ናግባ። ለዚህ ዋጋን ታገኛለን። ማንም ሴኔን ክብር መንከር አይችልም። ዋጋን ታገኛለን። ምልክ እንዳይመስል እንዴ ብደባ እዚህ ድረስ የምትመጣው? አያሲም፣ አንተ ልክ አይደለም። እኔ መሽመቱ ላይ አግዣታለሁ። ይሄ ሆኖ በቃ ምንም ችግር የለውም። እኔም እንደዚህ በቀላሉ ማታለል የምችል ይመስላል? ወይኔ! እሺ፣ ማን ብለን የምታስበው? ቤት ውስጥ ምንድን ነው የምታደርገው? ገዳ አደረጋገ እባክህ። ለዛ ነው ባለቤት ስለምትፈራ ስለምትሸማቀቅ እየረዷት ነበረ። ያንን ስላገዝኳት ምግብ ትሰጠኛለች። አንተ እንደምታስበው አይደለም። ሌላ ምንም ነገር የለንም። እባክህ እባክህ ተረጋግ። ስማ ፍቅሪ፣ ከመሞቱ በፊት የምትናዘዘው ነገር ካለ ተናዘዝ። አዚም በሆነ ስላልገባ ነው። ምንም ችግር የለም እኮ እውነቴ ነው። መነ ፍቅሪ፣ ንግር ያለው አንተ ሰውዬ፣ እኔ እገልሃለሁ። ወይኔ ጉዴ! ደግሞ ማን የመጣው ማን ነው? በሩ ክፈች። ወደ ውስጥ እንዳታስገቢው። ቶሎ በይ ፍጠኝ። ሰላ፣ ቤተሰቦችሽን ፈልጌ ነበር። አሁን ላገኛቸው እችላለሁ? አዎ፣ ና ግባ። ፖሊስ ያስፈልጋቸዋል። ዞር በል እሷ። ዞር በል። ምንድን ነው የምትለው? እሷ ጋር ትቀመጥ። ሰላም አለቃ፣ በሰላም ነው? ሰላም። ሰፈር ውስጥ ስለታገተችው ልጅ ለመጠየቅ ነበር። ልጅቷ እሱ ጎረቤት ነች። ሲዳ ሶልማስ ትባላለች። ዛሬ አያት ሰው አለ እንዴ? እኔ አላየኋትም አለቃ። ዛሬ ትንሽ ልጅ ያየ ሰው የለም። እኛ ራሳችን የቤተሰብ ችግር አለብን። ማንንም አላየንም። ይቅርታ፣ አሁን ለዚህ ጊዜው እንዳልሆነ አውቃለሁ፣ ግን እኔ ሌላ ቅሬታ አለኝ። ልታግዘኝ ትችላለህ? ከዚህ በፊት ፍርድ ቤት ፈርዶልናል አለቃ። ሌላ የምትጠይቀኝ ጥያቄ ከሌለ እኔ መሄድ እፈልጋለሁ። ይቅርታ አድርግልኝ፣ ስራ ሰዓት በጣም ረፍዶብኛል እና ብሄድ የተመረጠ ነው። እሺ፣ ብሄድ ትችላለህ። ቻው እንግዲህ፣ በኋላ እንገናኛለን። መልካም ቀን። እንገናኛለን። ምንድን ነው ቁሬታ? ሽመ ቤት ትምህርት ቤታችን ያለ አስተማሪ አለ። ተማሪዎችን ሁልጊዜ ነው የሚደበድበው። ብቻ ተው በቃ፣ አሁን በዛ ላስቸግር አልፈልግም። በቃ ተው። እሺ፣ የሆነ ነገር ካያችሁ በተለይ ስለዚህ ልጅ ወዲያውኑ ፈጥናችሁ ሰው። እሺ፣ ችግር የለም። እሺ። አመሰግናለሁ። መልካም ቀን። ደስ ሲል አምላክ አስታውሶናል መሰለኝ ዛሬስ። ወይ ይህንም ቢያንስ 300 ሊሬ መሸጥ እችላለሁ። ስማርትፎን ነው ግን ፍቅሪ፣ ባስ ስማርት ነው። እኛ አለቀልን፣ በቃ አለቀልን። አናገኘውም። ሁሉም ነገር እዚህ ገበያ ውስጥ የሚገኝ መስሎኝ ነበር። ቀሚስ እየፈለግን ነው ግን አላገኘንም። በቃ አሁንም አለቀልን፣ በቃ እንያዛለን። ምንም ማድረግ አልችልም። ማንም አይደርስባትም፣ አትጨናነቂ አልኩሽ አይደል እንዴ። ሌሎች ሱቆች ሄደን እናያለን። ሌላ ክፍት ሱቅ የት እናገኛለን? በጣም ረፍደዋል። አለቀልን። ኪራት እንዳደረገችው ይደርስበታል። እኔ እንደዛ እንዲሆን አልፈቅድም። እናገኘዋለን። እዛ ጋ ያለው ልጆች ሱቅ ነው አይደለ? Right.
ስሚ፣ የፍቅሬ ልጆች ባኛው ቤት ውስጥ ሁሉንም ነገር ተጠቅመውበታል። ሻወር ጄሌ በሙሉ አለቀ። ለመጨረሻ ጊዜ እየነገርኩሽ ነው። እኔ ቤት ውስጥ እንዲገቡ አልፈልግም። እሺ? ምንድን ነው አልበዛም እንዴ? ጎረቤቶቻችን ገደብ ያስፈልጋቸዋል። ማነች? ልጅ ነች። ገባኝ፣ ግን ከየት ነው ያገኘሻት? ፊሊዝ እንድጠብቃት አስቀምጣት ነው። ፊሊዝ? እሷም የፍቅሬ ልጅ ነች? እና ልጅ አላት እያልሽ ነው? ስንት ልጅ ነው ያላቸው እነሱ? ንገሪኝ እንጂ ምንድን ነው? አላውቅም ማሬ፣ አላውቅም። ወይ ግን እኔ የማይገባኝ ለምንድን ነው አንቺ የማታውቂው ልጅ ዝም ብለሽ የምትንከባከቢው? ቶለት እናቴ መጣች፣ እናቴ መጣች። ወይኔ ግን አጥርች ሰልጣ ሲመጣት ወይ ከቶሎ በሉ እማዬ፣ እንኳን ደህና መጣሽ። እንኳን ደህና ቆየሽ። እንግዲህ መጥቻለሁ። አይኔ ነው ይሄ ይሆናታል ብዬ ተስፋ አደርጋለሁ። እኔ ልብስ መግዛት ላይ ጎበዝ አይደለሁም፣ ግን የኛው ተመሳሳይ ቁመት። አዎ፣ እዚህ ጋር ማቆም ትችላለህ። ራመት ሂክመት፣ ምንድነው የምታደርጉት? ምንድነው የምታደርጉት? ግቡ፣ ወደ ቤት እየሄድን ነው። ፊሊዝ፣ ይህንን ማሞቂያ በጣም በርካሽ። እሺ፣ በቃ በቃ፣ ግቡና አብረን እንሂድ። ለምንድን ነው የምንሄደው? የሆነ ችግር አለ። የምን ችግር ነው? ኪራት፣ ይህ ሰው ልጅ ደብቃ አምጥታ ነበር። ምን ምን ማለት ነው ደብቃ? አትጩ፣ ኑ ግቡ፣ በኋላ አስረዳችኋለሁ። ማሞቂያው እማዬን ኪጠጭ፣ ደህና ነሽ አይደል? ይሄ በጣም ነው የሚያሳፍረው። ትሰምኛለሽ? እስካሁን ድረስ አላገባሽም እና አሁን ደግሞ ልጅ ወለድሽ። ትገርሚያለሽ። ምን አይነት ጉድ ነሽ አንቺ? እማዬ ዝም በል። እማዬ አትበለኝ። ለእኛ ልጅ እኮ አይደለችም። የአንቺ ልጅ አይደለችም? እና ታዲያ ማለት ነች? የፍቅሬ ልጅ እኮ ነች። አንቺ አምሻል እንዴ? አብደሻል በል። ለምንድን ነው የሌላ ሰው ልጅ የምታሳድጊው? እማዬ ፊሊዝ ለትንሽ ሰዓት ጠብቂልኝ ብላኝ እኮ ነው። እባክሽ እንዲያቶኝ። አንቺም ነው ምንም አትረቢ። አሁን መሄድ አለብኝ። እሺ አቶ ቱፋን፣ እኔ ስለመጣሁ ነው የምትሄደው? አረ አይደለም እማዬ። እማዬ አትበለኝ አልኩ። ስማ ልጄን ስታገባት ከዛ በኋላ ምናልባት በክብር እማዬ ማለት ይችላል። ያኔ ነው ለአንተ ማስትል ነበር። እሺ በቃ መሄዴ ነው። መልካም ቀን ይሁንላችሁ። በሉ ደህና። እና ታሪኩ እንደዚህ ነው። ይዛት ቤት መጣች። አብዳለች እንዴ? ለምንድን ነው የሰው ልጅ የደበቀች? እኔ በምን አውቃለሁ? ቤት ስገባ ትጠይቃታለህ። አሁን ምንድን ነው የምናደርገው? ልጅቷ የለበሰችውን ልብስ ገዝተናል። ልብሱን እናለብሳትና ወደ ቤተሰቦቿ እንወስዳታለን። ምንም ችግር የለውም፣ ችግር የለም። አታስቡ፣ እህታችሁ ትንሽ ነገር ታከብዳለች። አንተም ማትረብ፣ አንተ ቀሽም ሰውዬ፣ ለዚህ ስልክ እንዴት የማለፊያ ሚስጥር ቁጥር የለውም? ይህንም በ400 ወይም በ500 ሊሬ መሸጥ እችላለሁ። በዚህም በዚያም እኮ ስማርት ስልክ ነው። ግን ፍቅሬ፣ ከአንተ ይልቅ ስማርት የለም። ችግር ነው የምትፈልገው? የትም ቦታ መሄዳችን ሙጅድ። እማዬ እባክሽ ዞር በይ፣ ልቀቂኝ። ጓደኛዬ እኮ ከሳት ፊት እየጠበቀችኝ እኮ ነው። ልቀቂኝ በቃ፣ ዞር በይ፣ ልሂድበት። እዛ በጣም አደገኛ ነው። በጠራራ ፀሐይ ነው ልጆቹ የሚጠልፉት። አምጩ በይ፣ ልቀቂኝ፣ አምጩ። ግን እናትሽ ልክ ነች ማሬ፣ ስለ አንቺ አስባ ነው እኮ። አንቺ ወጥተሽ በወንበዴዎች እንዳትታገች ፈርታ እኮ ነው። ተረጃት እንጂ እባክሽ። እንዴ መረዳት አለብሽ። አይ ምንም አያገባህም፣ አፈን ዝጋ። ሽሽ ስራተሽ። እኔ ተናደሽ ስለሆነ ያልሽውን አልሰማሁም። ለአንቺ እንዳባት ነኝ። እሺ ልጄ፣ በሩን ክፈቹ። አሁን እውነተኛ አባቴን ታየዋለሽ። ክፈቹ አልኩኝ እኮ። ስልኬን ረስቼ ነው ስልኬን ለመውሰድ ነው የመጣሁት። በሩን ክፈቹ። አሰሚም እንዴ? ስልክህ እዚህ የለም። አባት ጨቃጨቀኝ። አንቺ ሴትዮ፣ ስልኬን ለመፈለግ ነው እዚህ ድረስ የመጣሁት። ስማ፣ ፖሊሶች ሁሉም ቦታ ናቸው። ከገባህ እኔ እጮሃለሁ። ፖሊሶች አሁን ይደርሳሉ። አሰሙም። በሩን ክፈቱት ነው የምለው። ቤት እኮ ፈርዶላችሁ የለ እንዴ? እዚህ ቤት መምጣት አይችልም። ሁሌ እዚህ ቤት አለ። ስማ ስማ፣ ህግ ማክበር አለብህ። ህጉን እንድታከብር እየጠየቅኩ ነው፣ እንደ ንጹህ ሰውዬ። ትሰማኛለህ ፍቅሬ? አንድ ነገር ልንገርህ፣ ከዚህ ቤት መውጣት አይቀርም። እዚህ ቤት መምጣት ባይፈቀድልኝ አንተ ቤት መምጣት ትችላለሁ። ይህንን የሚለፈልፈው ምላስን ቆርጬ ነው የምጥልልህ። በሩ ክፈት ነው የምላችሁ። በሩ ክፈት። አንቺ ሴትዮ በሩን አትከፍትም እንዴ? እኔ የምፈራ መሰለህ እንዴ? ቆይ አሳየዋለሁ። እንዳትከፍተው፣ እንዳትከፍተው። ነፍሴ ራስ አይደለችም፣ መልሼ ለአምላክ ለመስጠት ዝግጁ ነኝ።
ትምህርት ቤቱ አጠገብ ያለው መናፈሻ አጠገብ ጠብቀሽ፣ ከአንድ ሰዓት በኋላ እመጣለሁ። የምንድን ነው ከጥረው የሚይዘው? ዝም ብለህ አሁኑ ጠና አሳያለሁ፣ ገላለሁ። አሲፍ ልጅ ፊት ለፊት እንድትዋረድ አልፈልግም። አንተ ከአንድ ሰዓት በኋላ እንገናኝ። አሁን ሂድ። እዛ የጀመርነው ትምህርት ቤቱ አጠገብ ያለው መናፈሻ እጠብቃለሁ። ከአንድ ሰዓት በኋላ እንገናኝ፣ እገላለሁ። አንተ ማትረባ መናጢ እንገናኝ። አሁን ሂድ። እዛ የጀመርነው ትምህርት ቤቱ አጠገብ ያለው መናፈሻ እጠብቃለሁ። ከአንድ ሰዓት በኋላ እንገናኝ፣ እገላለሁ። አንተ ማትረባ መናጢ እገላለሁ። ሂድ ሂድ። ቆይ ሂድ። ምንድን ያደረግከው? ትክክለኛ ነገር ያደረግ አቶ ፍቅሪ፣ መልካም እድል። አባቴ ቅጥቅጥ ነው የሚያደርግሽ። አቶ ፍቅሪ ይገድልሃል። መሞከር ይቻላል። በቃ አልቆልሃል ሰውዬ። በቃ እንደዛ ከሆነማ ለመጨረሻ ጊዜ ገለል። የት ነው የሚሄደው? የት? ተረጋጋ። መድኃኒቶች። ወይኔ ያሲም፣ እንዴ እኔ ማሸነፍ የምትችል ይመስላል? ቆይ ታያለህ። ቆይ ያሳያል። ሄሎ አዳም፣ ልጃችሁን የጋርነች ለጊዜው ደህና ነች። ተሰማለህ? አሁን አድራሻ ሰጣቸዋለሁ። 100,000 ብር ይዛችሁ እንድትመጡ ፈልጋለሁ። ገንዘቡን የማታመጡ ከሆነ ልጃችሁ መቼም ማታት። እሺ እሺ። ከትምህርት ቤቱ አጠገብ ካለው ፓርክ ከአንድ ሰዓት በኋላ ድረሱ። 100,000ን ይዛችሁ ነው። ነጭ ሸሚዝ፣ ግራጫ ሱፍ እንዲሁም ብርቱካናማ ኪስ ያለው ጃኬት ለብሻለሁ። ብዙም ግራማ ካባ ሰው አይደለሁም። በቀላሉ ትለኝኛላችሁ። ምን ልበል፣ ደብሮኛል ያልኩኝ። ገባ አይደል? ወፍራም ነኝ። ጸጉሬ ወርቃማ ሲሆን ሰማያዊ ነው ያለኝ። እንዳያችሁኝ ታውቁኛላችሁ። እሺ፣ ምን ልበል፣ ድብልብል ያልኩኝ ሰው ነኝ። ወፍራም ነኝ። ጸጉሬ ወርቃማ ነው። ሰማያዊ ነው ያለኝ። እንዳትረሳ። አሁን አለቀላሲ ዋጋህን ነው የምታገኘው። የሆነ ሰው በር ላይ አለ። ማን ሊሆን ይችላል? እስኪ ገብ። ውጭ ላይ በጣም የማመሰግነው። አይ ችግር የለውም። እኔና እናት የሆነን አሁን ወደ ቱፋን ካፌ ልን ደስ ይላል። ዝም ብለሽ ልትሄጂ ነው እንዴ? የማን ልጅ እንደሆነች ለምንድን ነው የማትነግሪኝ? ንገሪኝ እንጂ። በኋላ ሁሉንም ነገር እነግርሻለሁ። ቱ ላይ ረጅም ታሪክ ነው። ዛሬ ማታ የወዝለም ዝግጅት እንዳለ እንዳትረሽ እሺ? የቱፋንን ካፌ ለዝግጅቱ ማሳመር አለብን። ደስተኛ ሆነ ይኖራሉ ብዬ ተስፋ አደርጋለሁ። ምን ማለት ነው? ደስተኛ እንደሚሆኑ ተስፋ አደርጋለሁ ማለት እኔ ነኝ እንዴ ጋባዥ? መገኘት አለብሽ። ምን ሆነሽ ነው? ቱ ላይ እዚህ ማን እንደሆነች የማላውቃት ልጅ እንዳለች ይታይሻል? መጀመሪያ ለዚህ ነገር መፍትሄ ልፈልግ፣ ከዛ እናውራለን። እሺ ተግባባል? ውይ በቃ ለሁሉም ነገር መልስ አታጠሙ። ማነች? አትጨነቅ። ሁሉም ሰው አንድ አይነት ጥያቄ እየጠየቀ ነው። ኪራዝ በቂ ሰዎች የሉም ብላ ታስባለች። ሌላ እህት አመጣችልን። መልካም እድል ይሆንልን። እሷ መመለስ አለባት። ይቺ ልጅ እዚህ እንድትሆን አልፈልግም። ተረጋጊ። የሆነ መላ እንፈልጋለን። አትዘኝሽ። ይህንን ማድረግ አለባት። ፕሊዝ መጀመሪያ ነ እስቲ ተቀም። ይህንን ልብስ ማድረግ አለባት። እሷ መመለስ አለበት። እንመልሳታለን። ፖሊስ ጥያቄ ነው የሚያበዛው። እኔም በእሱ ሀሳብ እስማማለሁ። የት አገኛችኋት? እንዴት አገኛችኋት? ሁሉ ጥያቄ ያበዛብናል። እሺ አለቀልን። በቃ ከይስመት ጋር ይወስዷታል። አለቀልን። በቃ ይህንን ቤተሰብ መምራት አልቻልኩም። ምንም አልቻልኩም። ሁሉም ነገር ከአቅሜ በላይ ሆኗል። በቃ እሺ ፌሊክስ፣ እባክሽ ተረጋጊ። የሆነ መፍትሄ እናገኛለን በእውነት። ኪራዝ አሁን ንገሪኝ፣ ልጅቷ እንዴት ነው ያመጣሻት? አይ አይሆንም፣ እባክህ እንዳትሄድ። አትፈክሪ፣ መሄድ የለብህም። እስከ ዛሬ ታግሼዋለሁ፣ አሁን የክብር ጉዳይ ነው። ወይዘሮ ሴማ እባክሽ ልሄድበት፣ እባክሽ ልሄድበት። ይገድልሃል እያልኩህ እኮ ነው። ምንም ማድረግ አይቻልም። እንግዲህ የመሞቻ ጊዜ ከመጣ መሞት ነው። ውይ እንዴት ጎበዝ ነህ። እባክሽን አሁን ልሄድበት። ወይዘሮ ሴማ አሁን የእጄ ክብሬን ማስመለስ አለ። ፍክሪ ፍክሪ፣ አቶ ፍክሪ የት ነው የምትሄደው? ለመደባል ሄደ። በቃ አሁን እቅድ እንዳወጣ እስክሪብቶና ወረቀት ያስፈልጋል። ሂኮ እስክሪብቶና ወረቀት አምጣ። እሺ
እሺ ይሄ ልጅቷ የተጠለፈችበት መንገድ ነው ምንድነው ስሙ ሳክሳክ መንገድ ሳክሳክ መንገድ እሺ ለዚህ የሚቀርብ ጎዳና ምንድነው እዚህ ጋር ስታሲዮን ጎዳና እሺ በምስሉ መሰረት ዜራን መንገድ ይቱ ነው አዎ እዛ ዜራን መንገድ አለ እሺ ይሄ ዜራን መንገድ ነው ቤታችሁ ይታለ እዚህ ጋር ስለዚህ ልጅቷ እዚህ ለመምጣት ዜራንን ሳክሳንና ስታሲዮን ጎዳናን ማለፍ አለባት ይሄ ግዴታ ነው ከዚህ መንገድ ውጪ በምንም ልት መጣት ይችላል እና ከዛስ እሺ በደንብ አዳምጡኝ ፍክረት ሳክሳክ መንገድ ላይ ያለውን ስልክ ተጠቅመ ለፖሊስ ትደውላለህ እና 6 ሰዓት ላይ ልጅቷን አይቻት ነበር ትላለህ ወደ 6 ሰዓት ነበር ሳክሳክ መንገድ ላይ የሆነ ልጅ ስትራመድ አይቼ ነበር የሆነ ልጅ የልጅ ቀሚስ ለብሶ ነበር ከዛ አንዳችሁ ዜረን ባለው የህዝብ ስልክ ትደውሉና ወደ 3 አመት የምትወልድ 6 ከሩብ አካባቢ አይቻት ነበር ትላላችሁ እሺ እኔ ማድረግ እችላለሁ አይ እኔ ለሙጅድ እነግራታለሁ እሷ ከስጋ ቤት ማለት ነው አጎቴሽ እናቴ ስልክ መደወል ይችላሉ? ይሄ እኮ በጎ አድራጎት ድርጅት ነው። እሺ እንግዲህ እናቴን ከሌላ ስጋ ቤት እንድትገዛ ነግራታለሁ። ወይ ልጅ አንቺ ነሽ እንዴ? ወይ ነይ ግቢ ነይ። ሰላም ፖሊስ የሆነች ትንሽ የልጅ መንገድ ላይ ስትራመድ አይቻታለሁ እና እሱን ለማሳወቅ እንደወልኩ እና በስተመጨረሻ ራህመት አንተም ልክ እንደዚህ ስታሲዮን ጎዳና ላይ አይቻለሁ ብለህ ትደውላለህ። አዎ አዎ ስታሲዮን ጎዳና ላይ ትንሽ ልጅ ወደ 3 አመት ገደማ ብቻዋን ነበረች እና ከዛስ ምን እናደርግ? እኛ ምንም አናደርግም። ኪራዝ መንገድ ላይ እንደተገኘች አስመስላ ተወስደታለች። በቃ ቅር ይሆነው። ታዲያ ለምንድን ነው ይሄን ለሳሽ? ለሁላችንም ግልጽ እንዲሆን ኪራዝ አይደለችም እንዴ የምትወስደው? እና ተስሏል አሁን እሷን አልብሻት ፍጠኝ። ሰላም አደርሽ እንዴ ክመት? ዛሬ ኮራፍተ ነው ሲምን ታደርጋለህ? ስራዬን ወዳለሁ ማለት ነው። በዚህ ያለፍኩ ነበርና ሰላም ለማለት ፈልጌ ነው። ወይ ምስኪን ክመት እረፍት እኮ ነው። ለምን የሆነ ቦታ ሄደ ዘና አትልም? አይ አያስፈልግም። እነዚህ ሳጥኖች አዲስ ናቸው? አዎ ዛሬ ነው የመጡት። እኔ መሸከም እችላለሁ። እስኪ አትቀልድ። ችግር የለውም አታስቢ። 2 ደቂቃ ነው የሚፈጀው። ምንም መቸኮል አያስፈልግም። ተው በቃ። ችግር የለም እኔ እሸከማቸዋለሁ። እባክህ ተው ተዋቸው በቃ አያስፈልግም። ህክመት አዳምጠኝ አያስፈልግም አልኩ እኮ። እጅሽ ምንድን ነው የሆነው? ምንም። ምን ማለት ነው ምንም? በጣም ቀልቷል። የሆነ ነገር ነው የመታኝ። አሲም ነው የመታሽ? ሁላችሁም መደብደብ ትችላሉ። ማትረፉ ትግራት ሂክመት አንተ ከወንድም ጋር ተነጋገር። በቃ ነገ እንገናኛለን። እሺ እሺ። ዞር በል ዞር በል። ሰዳ መንገድ ላይ ስትራመድ አየኋት። አይ የእሷን ስም ልታውቂያት ይችል? እሺ ልጅቷን ብቻዋን አየኋት። ብቻዋን ነበረች? ልጅቷ ብቻዋን ነበረች እና እያለቀሰች ስለነበረ እንዳታዝን ቸኮሌት ሰጠዋት። በጣም ጥሩ። ልክ ነሽ፣ በጣም ልክ ነሽ። የሆነ ሰው ጠይቀሻል? እርዳታ ጠይቀሻል? አዎ የሆኑ ሰዎች እንዲረዱኝ ጠየቅኳቸው። ፖሊስ እንድጠራ ስልክ ጠየቅኳቸው፣ ግን ማንም ሰው አልሰጥም አለኝ። ወይ ልጅ ስለሆንኩ ነው ወይ ደግሞ ለማይመስያቸው ነው መሰለኝ። ብቻ አላግዝም አሉኝ። ብዙ ጊዜ ደግሞ ራሷን አድራሻዋን ጠየቅኳት፣ ግን ምንም ነገር አልነገረችኝም። ብቻ ዝም ብላ የሆነ ነው የምትለው ነገር አለ ማለቴ ምንድን ነበር መሰለው? አዎ አንዴ ብቻ ሳክሳክ አለች። ከዛ ሳክሳክ መንገድ ሊሆን ይችላል ብዬ እዛ ወሰድኳት፣ እዛ ድረስ። በጣም ጥሩ። በቃ ይሄ ይሳካል። ይሰራል ግን? አዎ አዎ በጣም ይሳካል እንጂ።
ፈጣሪ ሆይ ሆዴን ሞልተ ወደዚህ መጣህ ማለት ነው? ፖሊስ አይመጣም እንዴ? ምንድን ነው ነገሩ? ቀጠሮ አያከብሩም እኮ የዚህ ሀገር ፖሊሶች። ወንጀለኛው መጣ። ወይኔ መታወቂያህን ማየት ትችላለሁ? ይቅርታ ጌታዬ፣ እባክህ ተባበረን። መታወቂያ? የምን መታወቂያ? ማን አለ? ፖሊስ ነን ወንድም። አሁን መታወቂያህን አምጣ። እሺ፣ ይኸው ፖሊስ። ጎሽ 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 የቱርክ ሰዎች እኮ አንጀት ነው የሚያርሱ። ጎሽ ጎሽ የቱርክ ፖሊሶች እኮ አንጀት ነው የሚያርሱ። ከኛ ጋር ወደ ጣቢያ መምጣት አለብን። የምንጠይቅ ጥያቄዎች አሉ። የምን ጥያቄ ነው? ስለምንድን ነው የምጠይቀው? በፈጣሪ እኔ ምንም ነገር ያደረኩት ነገር የለም። ያ ፊክሪ ነው አይደል? እኔ ምንም ነገር እኮ አላደረኩም። እኔ ምንም ያጠፋው ነገር የለም። ልጅ በመጥለፍ ክስ ነው የምትፈለገው። አሁን ተንቀሳቀስ፣ ሂድ ብያለሁ። ምን? የምን ልጅ? ምንድን ነው የምታወሩት? ስለምንድን ነው የምታወሩት? አሁን ተሳስተዋል። ዝም በል እኔ ማንንም አላደረኩኝ። ዝም በል ማንንም አላደረኩኝ። አይ ወይ ወይ ወይ፣ ከቱርክ ፖሊስ ማንንም አያበልጥም። ወይ አሁን ነፃ ሆኜ መንቀሳቀስ እችላለሁ። እሱ ለትንሽ ጊዜ እዛ ይሆናል። ወይ ማናችሁ እናንተ? ይህንን ስልክ ትፈልጋላችሁ? በጣም አሪፍ ስልክ ነው፣ ግን እኔ መሸጥ አለብኝ፣ ገንዘብ ያስፈልገኛል። እስቲ ልየው፣ ስንት ከፍለኛል? ይሄ በጣም ሊከብደት ይችላል። ችግር የለውም፣ ለእኔ ስጪ። አንድ ልጅቷን ከቤት በብርድ ልብስ ጠቅልለናት እንውጣ። እኔ ደግሞ ኢስመትን ይዘዋለሁ። ግን እሱ አይጠረጥርም? ደግሞ ፖሊሶቹን ሞታሉ። አይሴ ካየች አለቀልን በቃ። ራህመት የሆነ ነገር ማድረግ አለበት። ጥሩ። እንደዚህ ከባድ እንደነበር ካላወቁም። ኢዝሞ ተመችቷል? ወዳሃለሁ በል። እሺ ወዳሃለሁ። እሺ አሁን ውስጥ ግባ ጎበዝ ልጅ፣ ውስጥ ግባ፣ ግባ፣ ግባ። አሲም በጣም እንደማመሰግነው። ከባዶ ኪስ ይሻላል። ፊክሪ በጣም ስፈልግ ነበር፣ እንኳን አገኘው። ቆይ መቼ ነው ግን አንተ ያለብን ገንዘብ የምከፍለው? እኔ ምንም ገንዘብ የለኝም ባክህ። ስማ መናጢ ደሃ እኮ ነኝ። አሁን ገንዘብ ስቆጥር አየሁ አይደለም? ሶስት ሰው አስገባው እኮ አይቻል። እኔ የምን ገንዘብ? ከአንድ ደቂቃ በፊት ውይ ውይ በቃ በቃ ቀስ በል። በቀን ብርሃን እየዘረፍከኝ እኮ ነው አንተ። ተው ተው ብያለሁ። ገንዘቤን አምጣው። የራሴን ገንዘብ ፖሊስ? ኧረ የፖሊስ ያለ የፖሊስ ያለ። በቀን ተዘረፍኩኝ። ኧረ እዚህ አካባቢ ደግሞ ፖሊስ የለም። አንቺ ሌሎች ሰዎች እንዳያገቡ ማገዝ ብቻ ነው ስራሽ። ቱላይ ያላየሁሽ እንዳይመስልሽ፣ አይቼሻለሁ። ግን እማዬ፣ አሁን እኮ ስራ እየሰራን ነው፣ እዚህ ገንዘብ ለማግኘት እየሰራን ነው። ምን ሆነሽ ነው እንዴ? የኔ ልጅ፣ እኔ ስለ እሱ አይደለም እያወሩ ያለሁት። በደንብ አድርገሽ ታውቂያለሽ። እየሰራሽ ብር መያዝሽ ጥሩ ነገር ነው። እንደውም ለነገሩ ብር ብር ስትይ ቆመሽ እንድትቀር አልፈልግም። እማዬ ስሚ፣ ከመሄዴ በፊት ሰርግሽ ነው ያለው። በቃ ሂጂ ሂጂ፣ ተከታዩ። አዎ አዝኖ ይሆናል። ማሪ ደበረ ካድል በጣም ይቀጣ። እንደ ደበረ አውቃለሁ፣ ግን እማዬ እስካገባ ድረስ ዝም ማለት አትችልም። በቃ የሙሽራ ቀሚስ አድርጌ እስከምታይን ድረስ መለፍለፏን አታቆምም። እናቴ ከማርጀቷ በፊት የልጅ ልጅ መሳም ትፈልጋለች። እኔ ብቻ ልጇ እንደሆንኩኝ ደግሞ ታውቃለህ። አከፋፋዩ ጋር መደወል አለብኝ። ብዙ የማዘው ቃል ደግሞ ታውቃለህ። አከፋፋዩ ጋር መደወል አለብኝ። ብዙ የማዘው ቃል አሁን በደንብ አዳምጪኝ። ሳክሳክ መንገድ ላይ ስደርሺ መጀመሪያ ለምታየው ሰው ይቺ ልጅ አገኘኋት ብለሽ ትናገሪያለሽ። እሺ፣ ግን እኔ መዋሸት እንደማልችል ታውቂያለሽ አይደል? እህቴ ውሸቴን እንደሆነ ይነቁብኛል። ሰዋሽ ፊቴ ይቀላል፣ ያስታውቅብኛል፣ በእርግጠኝነት ያውቁብኛል። እሺ ተረጋጊ። ዶክተሮች እንኳን እንደሚዋሹ አልነገርኩሽም እንዴ? አይ ታውቂያለሽ፣ ዶክተሮችና ነርሶች እንኳን አንዳንዴ ይዋሻሉ። ሰው እየሞተ እንኳን ሆስፒታል ላለ ሰው ልትሞት ነው ማለት አይችሉም። ሁሌም የምንችለውን ነገር ነው የምናደርገው። እሺ አረ እነሱ እንደሚሉት የታመመ ሰው ይባስ ጭንቀት ውስጥ እንዳይገባ በዛውም ቤተሰባቸውን ማሳዘን አይፈልጉም። ገባሽ የምልሽ? አዎ
አሁን ዛሬኛ ላይ ሆኖ ነገር ይሄ ነው እሺ? ግን እህቴ ሁሌ እንዳልዋሽት ነግሪኝ ነበር። እህቴ ችግር የለም ዛሬ ማሸት አለብሽ። የእሷን ቤተሰብ ማሳዘን አንፈልግም። ቀለል ውሸት ነው፣ አይን ያወጣ ውሸት አይደለም። እሺ እህቴ፣ ግን እኔ ዶክተር ከመሆን ነርስ ብሆን ይሻለኛል። ችግር የለም ዛሬ አንቺ ነርስ ነሽ፣ ለዛሬ ነርስ ነሽ። እሺ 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 እህቴ እንዳልሽ ጎበዝ። አሁን ተዘጋጅተሻል? እሺ ነው ረጅ በቃ በኋላ ከቤተሰቦችሽ ጋር ትሆኛለሽ። እነሱ ጋር በሰላም ወስድሻለሁ። አትጨነቂ እሺ። ምን ማለት ነው? ልናገኘው አልቻልንም ማለት? አሁን በስልክ ደውሎ ገንዘብ ሲጠይቀኝ ነበር እኮ። እባክህ ለመረጋጋት ሞክር አለቃ። እኛ ስራችንን ለመስራት እየሞከርን ነው። እነሱ አንተ ጋር የደወሉት ከአንተ ገንዘብ ለመቀበል ነው። እኛውን ተጠርጣሪ አለን። የአንተ ጎረቤት ነው ሀሲም ኦስሊማስ። ምንድን ነው ያልከው? ሀሲም ሀሲም ነው ልጅ የጠለፋት? እገለዋለሁ። እባክህ ለመረጋጋት ሞክር አለቃ። አሁን እሱን በቁጥጥር ስር አውለ ነው። እባክህ እየለመንኩ ነው፣ አግኛት እባክህ። እሺ መልክ፣ እሷን ለማግኘት እየሞከርን ነው። እናገኛታለን፣ አትጨነቁ። ሴዳ ሴዳ፣ አምላክ ይመስገን። የት ነበርሽ ልጄ? የት ነበርሽ? አስጨነቅሽን እኮ ኪራስ። ከዛች ልጅ ጋር ምን ስታደርግ? መንገድ ላይ ነው ያገኘኋት አቶ ሰሜን። በጣም ነው የማመሰግነው። እሺ በጣም እናመሰግናለን። ኪራስ ኪራስ፣ ወይኔ የጠፋሽ መስሎኝ ነበር እኮ። የጠፋሽ መስሎኝ ነበር። አይገርምም? ኪራስ ልጅቷን አገኘቻት። የምን ልጅ? የጠፋችኋ ልጅ? ጎበዝ ልጅ። እኔ እኮ አንቺ ጠፋሽ መስሎኝ ነበር። አይደል እንዴ? አይ ኪራስማ ጎበዝ ልጅ ነች። አንቺ አትጠፊም አይደል እንዴ? እንዴት እንደማመሰግንሽ አላውቅም። ልጅን ያገኘሽልኝ በጣም ጎበዝ። ይሄን እንድትወስድ እፈልጋለሁ። እንኪ እሺ፣ ያዥ። ይሄ ላንቺ ነው። ወይኔ ኪራስዬ፣ ምንድን ነው ይሄ ገንዘብ? ይቅርታ ወንድሜ፣ ልጄን ስላገኘችልኝ ለማመስገን ያክል ነው። ተጨማሪ መስጠት ብችል ደስ ይለኝ ነበር። ተጨማሪ መስጠት አችልም። ምን የፎቅ ባለቤት እንደሆንኩ ሰምቻለሁ። ተው እስኪ ፍክሪ፣ አትቀ ምን ነው አለው አይደል እንዴ? አለቃ እባክህ ነው እንግባ፣ በኋላ እንነጋገራለን። በል ነው በጣም ጎበዝ ልጅ ኪራስ፣ በእውነት የአባቷ ልጅ ነሽ። አሁን ግማሹን ገንዘብ እንዳታስበው ጭራሽ። አንቺ ምንም አያገባሽም። የኔና የኪራስ እንዳታስበው። ጎበዝ ልጅ ኪራስ፣ ምን እንዳደረግሽ ግን ታውቂያለሽ? የሰፈሩ ጀግና አንቺ ነሽ። እሺ ጎበዝ፣ በጣም ጎበዝ ልጅ። ጎበዝ ልጅ አይደል እንዴ? ና አሁን አብረሽኝ መምጣት አለብሽ። ወዴት? ፖሊስ ጣቢያ ውስጥ ማናገር አለብን። ልጅቷን አገኘቻት በቃ። አይበቃም እንዴ? አይ ፊልስ፣ ቃሏን መቀበል አለብን። ከፈለግሽ አብረሽን መምጣት ትችያለሽ። እሺ በቃ ነው።